ስሜ ቻጓን ሲኦንግ ነው። በእግዚአብሔር ታምናለህ። በእግዚአብሔር በኢየሱስ በአላህ በቡድሃ ወይም በሳካያሙኒ ብትታምኑ በዓለም ላይ ያሉ የአማልክት ሁሉ የጋራ መለያ ፍቅር ነው። እኔ የፋይናንስ ኤክስፐርት ነኝ። ላለፉት 20 ዓመታት ቡድሃን ኢየሱስንና እግዚአብሔርን በህልሜ አግኝቻለሁ። በህልሜ ያየኋቸው ታሪኮች ወደ 300 ልብ ወለድ ተዘጋጅተዋል። በሮም በቫቲካን በህልሜ ተጠመቅሁና ብዙ ድምጾችን ከሰማይ ሰማሁ። የእግዚአብሔርን ድምጽ በሰማይ ከ20 ጊዜ በላይ ሰማሁና 100 ሚሊዮን የሚያወጡ ሳንቲሞች በዓለም ገንዘብ አሸንፈዋል። ከ20 ዓመት በፊት ቡዳና ሳኪያሙኒ በሰማይ ላይ አይቼ ስለ እግዚአብሔር ማለም የጀመርኩት ከ15 ዓመት በፊት ነው። ከ10 ዓመት በፊት ለኮሪያውያን የኬዳያ ኮይን በነጻ አውጥቼ ነበር። እና በኋላም የግል ሀብቴን ኢንቨስት በማድረግ በዓለም ዙሪያ በረሃብ ለሚራቡ እና በቀን 1 ዶላር በጎዳና ላይ ለሚተኙ ሰዎች ጠቃሚ ምክር መድረክ ለመፍጠር ችያለሁ። በኮሪያውያን በነጻ የሚመረተው ኬዲያ ኮይን ከጊዜ በኋላ ከቲፕስ ኮይን ጋር ይዋሃዳልና እንደ ዓለም አቀፍ ብራንድ ይቀየርና በቲፕስ ኮይን ይዘረዘራል። በዓለም ዙሪያ ያሉ ሰዎች የእኔ ቲፕስ ኮይን በነጻ ይሁን እንጂ ኮሪያውያን ለሚከፈለው የማዕድን ቁፋሮ በወር 100 ዶላር የሚከፍሉበት ዋጋ ያለው ሳንቲም ነው። እንኳን ወደ ቲፕስ ዌብ 3 ኮም በደህና መጡ። የቲፒኤስ መድረክ ዓለም አቀፋዊ የድር 3 መድረክ ነው። የኬዳያ ኮይን ልውውጥ ዲጂፊኒክስ ነው። ከተዘረዘሩት በኋላ ከ0 ዶላር እና 1 ሳንቲም ወደ 80 ዶላር በ1.200% አሻቀቧልና በአሁኑ ጊዜ ዝቅተኛው የ0.0001 ዋጋ ላይ ይገኛል። በቴክኒካዊ ትንተና ውስጥ ከፍተኛውን ዋጋ ቢሰበርስ ከ100 ዶላር እስከ 20.000.000 ተአምር ጀግና ነህ። ተአምር ህልም የቲፒኤስ መድረክ ኬዲያ ሳንቲም 99% የሚሆነውን ከመሰረቱ በመግዛት ተመልሷል። ያልተመለሰው የግብይት መጠን ከጠቅላላው የንግድ ልውውጥ 1% ብቻ ነው። ፋውንዴሽኑ ሁሉንም 99% የደም ዝውውር ገዝቷልና ሀብታም እንድትሆኑ እድል ይሰጥዎታል። 0.0001 ከአሁን በኋላ ሊወድቅ የማይችል ዝቅተኛ ዋጋ ነው። ቪዲዮውን በዝርዝር ለማየትና እውን ከሆነ ለማየት አሁን ጠቅ ያድርጉ። እውነት ነው። የቲፒኤስ መድረክ ሀብታም እንድትሆኑ እድል ይሰጥዎታል። የውጭ ምንዛሪ ያግኙ። በዲጂፊኒክስ ልውውጥ የኬዲያ ኮይን በዝቅተኛ ዋጋ ይግዙ። ሀብታም ትሆናለህ። እኛ የተፈጠርነው በደቡብ ምስራቅ እስያ በረሃብ የሚሰቃዩትን እና በቀን 1 ዶላር እንኳ የመመገብ አቅም የሌላቸውን ድሆች ሁሉ ለመርዳት ዓለም አቀፍ የኤስኤንኤስ ማህበራዊ አውታረ መረብ ለመገንባት ነው። የምር ሀብታም ለመሆን ከፈለግ ታሪኬን አስታውስ። በመጀመሪያ በዝቅተኛ ዋጋ 1% ስርጭት ያለው የኬዲያ ሳንቲም ያስቡና የወደፊቱን ህልም ያድርጉ። ከዚያም በጫፍ መድረክ ላይ በነጻ ሊወጣ የሚችለውን ሁለተኛው ጫፍ ሳንቲም የእኔ ነው። ከኬዲያ ሳንቲም የበለጠ ሊያገኝ የሚችለው ሳንቲም የዓለም አቀፍ መድረክ ቲፕ ሳንቲም ነው። የቲፕ ሳንቲሞች በቀን 1 ጊዜ ብቻ ማውጣት ይቻላል። ብዙ የቲፕ ሳንቲሞችን እንዴት እንደሚይዝ እነግሮታለሁ። የኬዲያ ሳንቲም ዝቅተኛ ዋጋ ነው። በጣም ዝቅተኛ በሆነ ዋጋ በመግዛትና በቲፕ ሳንቲሞች በመቀየር ብዙ ቲፕ ሳንቲሞችን መያዝ ይችላሉ። የቲፒኤስ መድረክ የተፈጠረው በደቡብ ምስራቅ እስያ በረሃብ እየተሰቃዩ ያሉና በቀን 1 ዶላር እንኳን መመገብ የማይችሉ ድሆችን ለመርዳት ዓለም አቀፍ የኤስኤንኤስ ማህበራዊ አውታረ መረብ ለመገንባት ነው። ከዶትኮም አረፋ በኋላ ጎግልን ጨምሮ ሁሉም በየሀገሩ የሚገኙ ፖርታል ሳይቶች ከፍተኛ እድገት ቢያመጡም መድረኩን እንዲያድግ የረዱ ብዙ ተሳታፊዎችን በመጠቀም ገንዘባቸውን በዝብዘዋል። ነጥብ። ከበርካታ አስርተ ዓመታት በኋላ የእነዚህ የመድረክ ኩባንያዎች የማኅበራዊ ስነ ምግባር ጫና በዓለም ዙሪያ አድጓል።
እና እዚህ የተወለደው አዲስ ንግድ የዌብ 3 መድረክ ነው። ቲፕስ ዌብ 3 ኮም ኩባንያው እንዲያድግ ከረዱት በአለም ዙሪያ ካሉ ተሳታፊዎች ሁሉ ጋር የሚያድግና ኩባንያው ለተለያዩ ተሳታፊዎች ሲያድግ የተገኘውን ትርፍ የተወሰነውን ድርሻ የሚያከፋፍል የድርጅት ስነ ምግባርን ነው። በኤሎን ማስክ የተገዙት 200 ሚሊዮን የትዊተር ተመዝጋቢዎች የወደፊት ዋጋ $2,500 ነው። የእኔ ቲፕስ ኮይን በየሳምንቱ በቲፕስ መድረክ ላይ ቲፒኤስ እንደ ትዊተር ከሰፋ በየቀኑ የ$2,500 ባለቤት ይሆናሉ። ቲፒኤስ እንደ ቱይ ከሰፋ የማስታወቂያ ገቢ በየቀኑ ይወጣል እና ያ የእርስዎ ትርፍ ነው። በቴክኖሎጂ አብዮት በዓለም ላይ ያለ ማንኛውም ሰው ሀገር ሳይለይ በአንድ መድረክ ላይ ገንዘብ ማተም ይችላል። በእግዚአብሔር ታምናለህ። የምትታምኑበት አምላክ የፈጠረው ዓለም መጥቷል። የቲፒኤስ መድረክ የሚያምኑት አምላክ መፍጠር የሚፈልገው ዓለም ነው። የቲፕስ ዌብ 3.com የአስተዳደር ፍልስፍና በዓለም ላይ ያለ ማንኛውም ሰው በገንዘብ ምክንያት ከሚደርሰው ስቃይ የሚያመልጥበት ሀብታም ለመሆንና ደስተኛ ህይወት የሚኖርበትን ዓለም መፍጠር ነው። በየቀኑ አንድ ጠቃሚ ምክሮችን ከፎቶዎች ጋር ወደ ስልክዎ ያውጡና እንደ ንብረት ያቆዩዋቸውና ለወደፊቱ በቲፒኤስ ሳንቲሞች ያዘጋጁ። ስንት ቢትኮይን አለ? ቢትኮይን ከሌለህ የራስህ ገንዘብ አሁን በቲፕስ ዌብ 3.com ላይ አውጣ። እኛ በደቡብ ምስራቅ እስያ፣ በአፍሪካ እና በሌሎችም የዓለም ክፍሎች ያሉ ድሆች፣ በቀን 3 ጊዜ መመገብ የማይችሉ ድሆች ሁሉ በደስታ የሚኖሩበት ዓለም ለመፍጠር የተፈጠርንበት መድረክ ነን። ቲፕስ ዌብ 3.com የፈጠረው ሰው ቻግዋን ሴኦንግ የተባለ ኮሪያዊ ነው። የራሱን ገንዘቦች ተጠቅሞ ቲፕስ ዌብ 3.com ፈጠረና እግዚአብሔር በዓለም ዙሪያ የሚፈልገውን ዓለም ፈጠረ። እግዚአብሔር በዓለም ዙሪያ የሚፈልገው ዓለም ፍቅር ነው። ፍቅር ዓለምን ሊለውጥ ይችላል። በእውነት በእግዚአብሔር የሚያምኑ ሰዎች የሚፈልጉት ዓለም ነው። ቻግዋን ሴኦንግ የሚያምር ልብ ያለው ሰው ነው። ከድህነት ሰንሰለት ለማምለጥ ብቸኛውን መንገድ ፈጠረ። የሀገሪቱን ፕሬዝደንት ወይም ንጉስ እንኳን መደገፍ ለማይችሉ፣ በቀን $1 መብላት ለማይችሉ፣ ቤት ስለሌላቸው በየመንገዱ በድንኳን የሚኖሩትን ተስፋ ይሰጣል። ቲፕስ ዌብ 3.com በዓለም ላይ ላሉ ሰዎች ሁሉ ፍትሃዊ እና ፍትሃዊ ደንቦችን ይተገበራል። ለሀብታሞችም ለድሆችም እኩል ዕድል ይሰጣል። አሁን በብሎኬን ዓለም ውስጥ ሀብታም መሆን ይችላሉ። ቲፕስ ዌብ 3.com ወደፊት እንደ ትዊተር፣ ኤክስ፣ ኢንስታግራም፣ ቴሌግራም እና ፌስቡክ የኩባንያው ዋጋ በዓለም ላይ ካሉ ሰዎች ሁሉ ፍቅርና ድጋፍ ይጨምራል እና አባላት በበዙ ቁጥር የኩባንያው ዋጋ ከፍ ይላል። ከዚያ እንደነሱ የማስታወቂያ ገቢ መፍጠር ይችላሉ። በቲፕስ ዌብ 3.com ላይ ለአዲሱ ዓለም ተዘጋጅ። በስልክዎ ገንዘብ ያትሙ። ያንተ ያድርጉት። የዌብ 3 ዓለም ብዙ ተጠቃሚዎች መድረኩን የሚጠቀሙበት የኩባንያውን ዋጋ ለመጨመርና ትርፉን ለተጠቃሚዎች የሚያካፍሉበት መድረክ እንጂ ኩባንያውን የፈጠሩት ባለቤቶች አይደሉም። ሀብታም ይሁኑ።